وزوز أديس لين أم تغني تي بسرا سرافيل ألبوم قبل علي ولول أو يبسرا سرافيل أديس ألبوم وزوز أديس يكبر عارنو وتأتو دم زي بسرا سرافيل هيد مدرس بلوال تان قاكتوال بلوال عندهم سو يبقى ميلون تلازم موجو لك وكبر تكبرين تلاقين توال باون ساعات كارلو تو تات قدام نازم زي ما دراسيوش ما كل عندهنو بالبوم ملهم أفزان يون درشاوس توال عربة لك قبل علي وتو تهتنا قال تبلوال ألبومو شتو تالي مجمر يوندو شتو تالي بدي قاميتم كزاري جمرو يتشتنا واسطة مينا كفافة فلوتي انترتيمنت كا إبرو بروموشننا ايفنت غربة متبابر وزوز أديس أنا من رندور ردب بسرات عند متو عند نتباندي راديو تقبل ما دمتوني كتلا لتلا يبوتانا كابا بيشري هنا جسل متادمتون دسيلنا الموسيقى وش متكتاتي عدمت أنا مالس دسيلنا يا إيدي شيرانا ياريد نغو أديس الموسيقى لكوال عليين عليين بتكتاتي سمتان وزوز بلن مالس ألم بدقامي يتم هيد يتم نكنك اللم أنا دي تموت منم مارغي چلم بأمريكا بميكايدو يا ألم هيب هاب موسيقى فيستيفال لاي إثيوبيان أرتيستوش لساتفونو يا ألم هيب هاب موسيقى بأل ويم World Hip Hop Music Festival كمي حاسدست እስከሜ 31 ማለትም ከግንቦት 16 እስከ ግንቦት 23 በአሜሪካ ጃክሰን ሚሲሲፒ ቴክሳስ ውስጥ ለ8ኛ ጊዜ ይካሄዳል። ትልቅ ፌስቲቫል ነው። ለመጀመሪያ ጊዜ ከኢትዮጵያ ሁለት አርቲስቶች ይሳተፋሉ። ማና በሂፕሆፕ ሙዚቃና በግራፊቲ ግራፊቲ በህንፃዎች በአውራ ጎዳና በድልድይና በግርግዳዎች የሚጻፍ ወይም የሚሳል የሂፕሆፕ አካል የፈጠራ ጥበብ ነው። አልገባኝም ግን ጎይ ይሄ እንደዚህ የሚስሉታል ኦኬ እንደዚህ ከኋላ ምናምን እንደው ክሊፖች ላይ በብዛት አሉ ኦኬ ኦኬ ስለዚህ ለአድማጮቻችንም ግልጽ ለማድረግ አዲስ አበባ ውስጥ ከተማችን ውስጥም የተለያየ ቦታዎች ላይ ግርግዳዎች ላይ በተለይ ድልድዮች ስር ላይ የተለያየ ግራፊቲዎች ላይ ምናምን ያሉት ማለት ነው ኦኬ ስለዚህ ኢትዮጵያን ወክለው የሚሄዱ ቴዲዮና ልጃሬድ ናቸው ቴዲዮና ልጃሬድ ቴዲዮ በሂፕሆፕ ልጃሬድ በግራፊቲ ምክንያቱም ከተማ ውስጥ የምታያቸው ሰዎች በአጠቃላይ ልጃሬድ ነው የሰራቸው ከመላው ዓለም ከአሜሪካ ከአውሮፓ ከሚድል ኢስት ከአፍሪካ ከተውጣጡ ዝነኛ ሂፕሆፕ አርቲስቶች ጋር ስራቸውን ሊያቀርቡ ነው አው ደስ ይላል ቪዛዎቻቸው ላይ ገብቷል ሜ 22 ግንቦት 19 ወደ ስፍራው ያቀናሉ በነገራችን ላይ የሀገሪቱ ከንቲባ ሜሩ ነው ጥሪ ያቀርብላቸው አው በጣም ደስ ይላል ለሀገራችን ትልቅ ድል ነው በዓለም አቀፍ የሂፕሆፕ ሙዚቃ ፌስቲቫል ላይ መሳተፋቸው አው ልጃሬድ አንዴ እንግዳ ሆኖ ቀርቦ ነበርና ስለ አካባቢ ጥበቃ ምንም ይያወራ ነበርና በቃ ሄሊኮፕተር ለሰራ ነው ብላችሁ ተደራሽ ተራ ነው ምንም ብቻ ለሰራ አልቻልኩም ብሎ ነበርና ያው ጥሩ ድል ነው ውጮች እንግዲህ የፈለጉት ነው ማለት ነው ባህልን ከማስተዋወቅ አንጻር ጠቃሚ ነው ተብራል መልካም ድል እንመኛለን ቴዲዮ ግንቦት 11 2010 ዓመተ ምህረት በይፋ ይሸኛል በይፋ ኦኬ ኦኬ ኮንሰርት አለው በጊዮን ሆቴል ለመጀመሪያ ጊዜ ሀበሻ ዊክሊ ነው ያዘጋጀው ከቴዲዮ በተጨማሪ እሱ ባለው ይታየው የሺ ስራውን ያቀርባል ቴዲዮ ይሸኛል በይፋ ነው የሚሸኘው በጣም በርካታ አድናቂዎች በተገኙበት በድጋሚ ለቴዲዮና ለልጃሬድ መልካም እድል እንመኛለን ቴዲዮ በጣም አድናቂ እንዳለው ዮነስ ራ ላይ ያብረን ተገናኝተን ነበርና ሲዘፍን እዛው ነው አለ የሚዘፍነው ወርዶዝ ውስጥ እየተፈለከለከ ነው የሚዘፍነው ማይክ በቃ ሊነጠቅ መከራ ይበላል እና በጣም ብዙ አድናቂ ያለው ስለዚህ ትልቅ እድል ነው በአሜሪካ በሚካሄደው የዓለም ሂፕሆፕ ሙዚቃ ፌስቲቫል ላይ ኢትዮጵያን አርቲስቶች ሊሳተፉ ነው ቴዲዮና ልጃሬድ በጣም እድለኞች ናቸው 300 ሰው ሲገደል ባይኔ በብረቱ አይቻለው ያለችንስ ተያነጋገረች ነው አው እንግዲህ 300 ሰው ማለት አንድ ሰው ሲገደል አንተ ስንት ቀን በልም ይመጣል በጣም ይከብዳል 300 ሰዎች እንግዲህ ሲሞቱ ባይኔ አይቻለው ብላለች ሲገደሉ ማለት ነው ይህች ሴት በአሜሪካ ቴክሳስ ግዛት የምትገኝ ስትሆን ስራዋ በፍርድ ቤት ውሳኔ ያገኙ የሞት ፍርድ የሚፈጸምበት መስሪያ ቤት ውስጥ ነው በህግ ውሳኔ ያገኙ የሞት ፍርድ የሚፈጸምባቸውን ሰዎች ጭብሎ ሲገደሉ የማየት ነው ስራው ነው እንግዲህ አሁን ለምሳሌ ከተቆጥራለሽ ማለት ነው ጭብላ ተገልዷል የሚለውን ተጽፋለሽ ማለት ነው በጣም ከባድ ስራ ነው በዚህ ምክንያት ስራ ከጀመረችበት እለት አንስቶ እስከ ዛሬው አቀን ድረስ 300 ሰዎች ሲገደሉ ባይኑ አይታለች የትንሽ ለየት ያለ ነው አዎ ሰይት መሆኗ ነው የሚገርመው እኔ ማቻዩ ብያታለሁ በጣም ይከብዳል ማለት አቻዩ ዲፌሮ እና እንግዲህ እሷ መመዝገብ ነው ቁጭ ብላ ያየሽ ነው እዛው ዲፓርትመንት ውስጥ ነው የምትሰራው በእንግዲህ እዛ ሀገር ለመግደል እንኳን ዲፓርትመንት አለ በጣም ይገርም ነገር ሴቶች እናት ናቸው እህት ናቸው ግን ካመረሩም ደግሞ በጣም ጨካኝ ናቸው ኮንድ በላይ ናቸው ይባላል ውትድርና ቦታ ቢሆን እኮ ላይ ደንቅ ይችላል ነገር ይሄ ግን ያለው ግልክ ሰላማዊ ቦታ ፍርድ ቤት ውስጥ ስትወጣ ወደ ቤቷ ነው ልጅ ሆነ 300 ሰው ደግሞ ቀላል አይደለም እና የቀን ስራው ማለት ነው አልሰራውም ከተባለ እሷ አልሰራችም ከተባለ እሷ አልገደለ በኤሌክትሪክ ሲገደል ታንቆ ሲገደል በተለያየ መንገድ ሲገደል 300 ሰው ባይኗ በብረቱ አይታለች
ስለዚህ አሁን ስራ ዛሬ ስራ አልነበረኝም ካለ ሷል ሞታ ማለት ባይበላስ የሚያስፈራኝ ስራ በጣም አሜሪካ እኮ ነው እዛ ባይበላልን ለማንኛውም ሰዓታችን ሄድባል ወዝውዝ አዲስ ላይ ነበራችሁ ትናንት የሰማሁት ቀልድ እሺ ቆይ ማቼ ነው የምትሻሻለው ሰባተኛ ክፍል ሰባት ጊዜ ወደቅ ወላጅ አምጣ ነው ይሄዳለው አይደብርም እስቲ ከጎረቤት ተማር ሰላምን አታያትም ሲባል ምን ቢል ጥሩ ነው እሷን ይያዩ አይደል እንደ ደደብ ይሁን ተራን ደላሪ ሰባት ሰምን ደደግማ ነው እዚህ ወያል ጥብስኳት አይነት ነገር ነው ወንጆናት እሷን ይያየ ነው ደደብ ይሁን ነገር እግዚአብሔር ይስጠኔ ደግሞ ስምንት ይደግምኩ አለ ወዚ አልተረዳሁ እሷን ይያየ ሰባት ያዩ ሰባቴ ሰባተኛ ክፍል ለማንኛውም